አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም ላይ የምትገኙ ኢትዮጵያውያን የወራቤ ዩቲዩብ ተከታታዮች እንደምን ከረማችሁ? እንኳን ደስ ያላችሁ። አልሐምዱሊላህ ዛሬ መጋቢት 18 የሻዕባን መጨረሻ የረመዳን መግቢያ በለተ እሁድ የሁልባረክ ከተማ ዳሩ ሰላም መስጂድ በይፋ ተመርቆ እነሆ ለሰላት ለምእመናን ይፋ ሆነ። አልሐምዱሊላህ። ይህ መስጂድ ግንባታው የተጀመረው ወይም የተጠነሰሰው ከዛሬ 7 ዓመታት በፊት ከ6 እስከ 7 በሚሆኑ የወረዳው ተወላጆች የመጀመሪያ የመዋጮ መነሻቸውን 10 ሪያል በማድረግ ነበር የጀመሩት። እነሆ ላለፉት 7 ዓመታት ተጉዞ ያ መዋጮ ተጠራቅሞ 12 ሚሊዮን ብር ገደማ ፈጅቶ መስጊዱ በይፋ ተገንብቶ አልቋል። በእኛው በዚሁ በወረዳ ልጆች የተገነባ በእኛው በወረዳ ልጆች መሐንዲስነት የሀብት አመንጭነት የተሰራና የተገነባ መስጊድ ነው። ከዚህ ቀደም ይታወቅ የነበረው መስጊዶች አብዛኛው የኢትዮጵያ መስጊዶች ይገነቡ የነበረው በአህለል ኸይሮች ወይም በውጭ ዜጎች ነበረ። ይህ መስጊድ ግን ለየት የሚያደርገው በወረዳው ተወላጆች መሐንዲስነት በወረዳው ተወላጆች ሀብት አመንጭነት የተገነባ ነው። ላለፉት 7 እና 6 ዓመታት ከ10 ሪያል ጀምሮ መዋጮ እየተደረገ ወደ 12 ሚሊዮን ብር ተሰባስቦ መስጊዱ ግንባታው ተጠናቆ ዛሬ መጋቢት 18 በይፋ ሊመረቅ ችሏል። አልሐምዱሊላህ። እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ መብሩክ ብለና የመስጊዱን ውስጣዊና ውጫዊን ሁኔታ ያለውን ነገር የምርቃቱንም አንዳንድ ኩነቶች አብረናችሁ ሁኑ እናስጎበኛችኋለን። መልካም ጊዜ። ጥሪ ተሰማኝ ከወዲያ በረመዳን አሽረል አዋክር የመጨረሻው 10 እንደውም አጋጥሞኝ 3 መድረክ ይሄን ህዝብ መርቻለሁ። መድረኩን ማለት ነው። እጅግ በጣም በሚደንቅ ደስ በሚል ሁኔታ ይህ ህዝብ የገቢ ማሰባሰብ ፕሮግራም ስናደርግ ብዙ ደርሰናል። በዚህ ህዝብ እጅግ በጣም ተደምናል። በገንዘብ እጥረት ምክንያት ይህ አልተሰራም። ከሞላ ጎደል መስጂዱን አከናውነናል ያለው። ይህ ማለት ጨርሰናል ማለት አይደለም። ይህ ማለት የተሟላ ሽንት ቤት የለውም። ውዱ ማድረጊያ ቦታ የለም። ሌላው ጄኔሬተር ሁላችን እንደምናውቀው ማብራት ተቸግረናል። የማብራት ችግር አለ። ጄኔሬተር መገዛት አለበት። ለሱ 1 ሚሊዮን ብር ይዘናል። እንዲሁም ደግሞ ከመድረሳውና ለግቢ ማስዋብ 500 ሺህ ብር ይዘናል። ከመድረሳውና ከወቅፉ በተጨማሪ በነገራችን ላይ ለዚህ ቦታ ያሰብነው መስጂድ መስራት ነው። ከዛ መድረሳ መስራት ነው። ከዛ በኋላ ወቅፉ መስራት ነው። እኛ ሀገር ብዙ ጊዜ ያልተለመደ ነገር አለ። ሁላችንም ልናሰብርበት። እንደ ሀገር ተቋሞች ይሰራሉ፣ የራሳቸው ገቢ ምንጭ አይኖራቸው። ሁልጊዜ በእኔና በአንተ እጅ የሚደገፉ ከሆነ የእኔና አንተ እጅ አጠረቀን፣ እነኚህ መድረሳዎች ስራቸውን ያቆማል። አያቆሙ ወይ? ከዚህ በፊት ያቆሙስ ብዙ የሉም ወይ? ሁላችንም የምናውቀው እውነታ ነው ማለት ነው። ስለዚህ ይህንን ደግሞ ለማሟላት የሁሉንም ርብርብ ይፈልጋል። በተለይ እስቲ ጥሩ ነገሮችን ከሌሎች ሀገሮች መማር ያስፈልጋል። ለምሳሌ ሳውዲ አረቢያ አንድ ተቋም መርከዝ ሲቆም ቅድሚያ የሚሰራው ወቅፍ ነው። ወቅፍ ይዘጋጃል። ከዛ በኋላ መድረሳ ይሰራል። ያ መድረሳ ለኸይርያ ራሱን በራሱ ችሎ ማንንም ሳይለምን ተቋም ሆኖ ትውልድን እየቀረጸ ይሄዳል ማለት ነው። እንደ ዳሩ ሰላም መስጂድም ያሰብነው ይህንን ነው በአላህ ፍቃድ። አሁን ግን መስጂዱ አሁን ባለበት ደረጃ ራሱን አሟልቶ ወይም ኮምፕሌት ሆኖ ወደ ተግባር ለመግባት እስከ 5 ሚሊዮን ብር ያስፈልገዋል። ዝርዝሩን አንብቤላችኋለሁ ማለት ነው። አላህ ሱብሃነሁ ወተዓላ አግዘውን ይህንን አሳክተን የምናበቃ አላህ ያደርገን። አሚን በሉ።
በመከተል በየቀበሌው በሬ መጥቷል፣ በየቀበሌው በግ መጥቷል። ይሄንን ሰምቶ ተረባር በመጡ ግሮች አሉ ማለት ነው። አላሁ አክበር። ከብለዋንጃ በሬ በ35000 ብር። አላሁ አክበር፣ አላሁ አክበር። ልብ በሉ፣ ይሄንን በሬ ከዚህ በኋላ እናርደው። እንግዲህ እናንተ ታርደዋል አይደል እንዴ? እንግዲህ ሽጠን ለመስጂዱ ለሚያስፈልገው ነገር እናደርጋለን። ይህ ማለት መስጂዱን ለማቃጠል ይደግፈናል ማለት ነው። ደመቀ በ30000 ብር አንድ በሬ ይዞ መጥቷል። አላሁ አክበር፣ አላሁ አክበር። እሺ ቶዴ 29500 ብር በሬ ይዞ መጥቷል። አላሁ አክበር፣ አላሁ አክበር። እሺ ዋጮ ኦቢሶ በ26000 ብር በሬ ገዝቶ መጥቷል። አላሁ አክበር። እሺ ኡስታዝ መሐመድ ኸድር አይነኮን የብር መርከ ነቀሌን ይህን መርከ አይነኮን ብቻ ቀላንታ ላልካ ሁንድዋ ኮናስ ቂበረኝ ቂበረኝ ኡስታዝ መሐመድ ኸድር ምንን ልትብል ዳሩ ሰላም መስጂድ ትጀመሩ መላ የአፍትያማ መስተባበርካ አለለቅ ቅጥውን አርነ ሮም በምድር አካባቢ አሰላሙ አለይኩም ወረህመቱላህ ወበረካቱ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وأصحابه ومن والاه قدات الألفاو قيز حتى مقز إيلين هلم مركة توالكان هلم كفريات ريشان هلم كدرسن هاو جيت الألفة هلم كوايتن تا أستاذ شمسو بادي نقلان شنور الدينيات الألفوي ሀጂ አብዱልአሃዲ ገነገና ምን ሁሉም ነው ያተላለፉ ለሁሉም ነው درس ነውጀ ነቀል ነው እንዚ ነው የናንን درسው ነው ታለቢ ሰማነ ፒሽቴት አድግና ግዘሎም በሎት ነው ቀጠለ። ሌላ ወልክ ከሻሁ ቢንግዝን ለመጀመሪያ ሁርባላ ኡልባራግና የረገጥ ኮተይ ሸሻፊ ሪዳ በታቲ መስጊድ ኢማም በናር ወቅት ተኸይረዲን ሐሰን ረህመሁላህ ቱሃት ናር መጀመሪያ ዳው መጣና በመስጊዲ ኹጥባ ተያሰሙ በስልጠኛ ትርጉመቀ ይወዱ ነው እና ታይው ካንኔ ወቅት የመጣሁ ወቅት ቀለ በዳዕዋይ ጉት ዱሜ ፈለጠኝ ምክንያትና አርባይት ኤፒስቴ ታዱ ክሊኒክ አለ ሀነ እንዙኝ ሄዱ ሂጂ ቲል ገብና የክሊኒክ ሐላፊ ቢሽ የመንኖት ገ ይለፈ ያኔ ባይት ሀዱ ሰበው ቲሰብ ከጂ ሁይ ያንጂ ሁይ ግን ህንጭዳሚ ገፈረይ ረሳ ሁየ ይሁማኔ ተቀረ ነው ውይይት ጀመርነ ለይሻ ሀዲ ረፊቅ ከመጣ ብር ዘካ ተቀበል ሀዲ ረፊቅ ከመጣን ምንድን ነው የምትናገሩት እናንተ ባል ኧረ እባክህ እንደዚህ እንደዚህ ይላል እኮ እውነቱን ነዋ ታዲያ ባል ገግመ ከሲያ ይሁሃ መረፊቅ አልሚም ለመጀመረ ቱህ ውይይት አሸናን አንነይ ወቅታ ፈጀነ ጉዳይነ ተግረገብነ ሸወጣን ተበለ ዘማን ዞፍ ሀድንገ ደግሞ ትሽቴት ወደ ውስጥ ገባይላን ኤትያቱም ትሽሉያም ሸጉልተሙ ባሌን የጴንጤ ወገን ገቡ ገቡ 18 ዘማን በእሽቴት ደለሱ 18 ዘማን በሀመኛትም ጃግያ በሙናህን ይሌን በደለሱ ዞፍ ብሪያደ ሆንኮኔ በቴሌፎን ውይይት ጀመርነ ቁጥረኑም ሀድ ጣመ ተጀርመን ዋበኛኔ ጀመርነ ለሸሽ ተወሪያህላን ፈጀነ ሀውጅ ሻዕባን ምስትን በቃ ሻዕባን ኩአይ ሰዓብት ያውጅ ያለፈ አይሚነ ባይትን አይሚነ ሻዕባን ኩአይ ሰዓብታ የዲነል እስላም ወገነኑም ጦልቡቅ ባሉ ገቦና አላሁ አክበር እንሽቴ ቁርብ ኔቴ ምንጊዜም ብለዋንጃ ምንጊዜ አዎ ገጠር ውስጥ ነው ባለፈ ወራቤም ተራነይማን ሸኑሪም ሱርናሩ አኩ ዩሁና የነቀልኩ ለምንጊዜም 10000 ካሬ ሜትር ደች ዋቦነ መስጊድ የትመኝሉናል ገና ይሁን ሚ መርካ ይቀራናና ሂታይ ሀጂስ አዩን ቢነ ለባይትን አንጉቼን በሳሳይ 5000 ብር ሀዳ ከራብን ሞፈንን ከራብን ከራበ መጠውን ባል እነ ከራብ ሐሳብን አቀርብን ኩማውላቱ በለሰ በለብ ይውስት እነ ከራብ ባቀተሊ እንሽቴት ገራም ለሆነ ግን እንሽቴት አምጡኝ ለጫረታ ይቅረብ ይሄ በሬ ገቢው ለዳሩ ሰላም መድረሳ ግንባታ እንዲሆን ማለት ነው። እሽራይኩም ምን ድሎ በትክክል በቃ 35000 ብር ነው ገስቶ ያመጣው
እሱን ለጫረታ እናቀርባለን። መነሻውን ግን ዝቅ አድርገን ወይ 20 ሺ ወይ 15 ሺ መነሻ እናረጋግና ለጫረታ ይቀርባል። አንዱ ፕሮግራማችን ይሄ ነው። ከዛ በስተፊት ግን ንያ ላይ በቅድሚያ እንመጣለን። አምብርቹ አጫሞ በ10 ሺ ብር ገስቶ መጥቷል። አላሁ አክበር አላሁ አክበር። ወራበት 10 ሺ ብር አላሁ አክበር። አዲስ ብራን 10 ሺ ብር አላሁ አክበር። አንጋሞ 5 ሺ ብር አላሁ አክበር። መረቦ 5 ሺ ብር አላሁ አክበር። በአጠቃላይ በአሁኑ ሰዓት ገና ሪፖርቱን ሳልጨርስ 165 ሺ ብር ገቢ ሆኗል። አላሁ አክበር አላሁ አክበር። አላህ ይድበልን ነው ታክዞ ፍታይ ኡንጋ ገነሰብ ህናህና ይድቢ ብሬን ዘሰብጭ ዛት በቀልሽ ተት ባይ እሺ ብሬን ዘሰብጭ ንሽ መጫን አቤት እሄ ምን ገባይደ ስለ ብር ብቻልታል ክልክ ዝዲያር ከላን ምን ባይደ ለሰ ጆሮአችን እሺ ያ ሰላም አምባሳደር ናቸው። ዛሬ መድረክ ጋብዘናቸዋል። መቼም የደርሰላም መስጂድ ከሳቸው ታሪካ ተያዘ ነው። ያን ቀን ዱአ ሲያደርጉ በዛው ቀስቃዛ ለልት ከኛው ኩለ ድሮ ነበር። ዛሬ ጥሪያችን አክብረው ተማህላችን ቁጭ ብለዋል። ሀጂ አብዱል ሀዲ አህመድ ቡርሃን 20 ሺህ ብር አላሁ አክበር አላሁ አክበር። ማሻአላህ ተባረከላህ። ባወጣችሁ አስተዳደር 50 ሺህ ብር አላሁ አክበር። እንግዲህ ሳንኩራ ወረዳም ከተማ አስተዳደሩን የማቋቋም ግዴታ አለበት በሚል ምን ማለት ይህ ማለት ሁለቱም ተቋማት ገና ብዙ ይጠብቃቸዋል። ነገር ግን እነን ሁሉ አልቆ ዳሩ ሰላምን ለማገዝ ሁለቱ ተደምረው 100 ሺህ ብር አላሁ አክበር አላሁ አክበር። እጅግ በጣም እናመሰግናለን። እሺ ለዛሬ በነገራችን ላይ ሁላችሁም አትድከሙ ድካም ድካም አይብላችሁ። አሃዩ ችግር የለው አት የሚያስቆረጥም ደረጃውን ተጠብቀ ምሳ ተዘጋጅቷል። ምን አይ እረምባላ ፔንታቢ ታክሲን ለበለው ትዝከሻል። እንግዲህ ሰራ ኡስታዝ ወንድማችን ሸምሱ አረ ኡስታዝ ይዳጉኛ አይ ወላሂ ጀሮሬ ብረካው ባለሰን ይጠረገሻ ወልበልበልበልበል ዳሽ ይብር በታሽ ትይዛ ነው ተጠረባው እኔ ለኪሴ ነው መቼ ህሊታ ዘያ ምን ይቀር ቆይ ደግስ እንካን እንቀልባ። እሺ ሱመያ ቱቀት ፋብሪካ ይህ ጀግና ወንድማችን የትምሁን የት የገቢ ማሰባሰብ ፕሮግራም ሲደረግ በሊማቱም ይሁን በመስጂድ በማንኛውም ነገር ግንባር ቀደም ሆኖ በመስጠት የሚታወቅ ጀግና አባት ነው። ሸምሱ ለጥራዊ ለጥራዊ ለጥራ 50 ሺህ ብር አላሁ አክበር አላሁ አክበር። ደግሜ ሌላው አሁን ጉዟችንን ወደ ከሳንኩራ ወደ ሳቡላ ቀይረነዋል። ባላብቶች ፊልፊት እየመጣችሁ ነው። ማሻአላ ወንድማችን ደተሞ ስራጅ 30 ሺህ ብር አላሁ አክበር አላሁ አክበር አላሁ አክበር። እሺ ደምሶ ኳይ ስቆንቆ 30 ሺህ በላይ የኔ ብቻም ተባለ አቱ መዶኒ ሺህ ትርቅ ራሙ መስለኛ። እሺ ከሳቦል አወጣንም ወንድማችን ሸምሱ ነስሬ 20 ሺህ ብር አላሁ አክበር። አዳም መጫው እሺ የሁልበራ ወረዳ አስተዳደር ሰቦዩ ወጣቶችን አስተባብሮ የመንግስት ራቶች አስተባብሮ የ160 ሺ ተራዙ ለመስጊዳችን ገበ ያድርጓል። አሁን ደግሞ ባድስ መንፈስ እንግዲህ ባድስ ንያ የመንግስት ራቶችን ሁሉን አስተባብሮ ተራዙ ይሄው ማንጣፍ ጀምረናል። ቀሪው እዛ ጋር የ160 ሺ ብር ነው ብለናል። ባድስ ንያ 100 ሺ ብር
እንደተከታተላችሁት በውስን መልኩ ፕሮግራሞችን ያሳየናችሁ እንድትከታተሉ እየጋበዝናችሁ ነበርና በዚህ መልኩ ፕሮግራሙ ተጠናቋል። እንዳያችሁትም በርካታ የሀገራችን አሊሞች ይህን መስጊድ ለማስመረቅ እዚህ ቦታው ድረስ ተገኝተዋል። በርካታ የባለሀብቶችም ተገኝተው ሌላ ተጨማሪ ገቢ ማሰባሰቢያዎችም የተከናወኑ ነበር የሚገኙት። ምክንያቱም መስጊዱ ከመገንባቱ ውጪ ልዩ ልዩ ነገሮች ያስፈልጉታል። የመጸዳጃ ቦታ፣ የውዱ ቦታና ሌሎች መሰል ውስጣዊ ነገሮች፣ ማስዋቢያዎች ጭምር የሚያስፈልጉት ነው በሚል ለማቋቋሚያም ይሆን ዘንድ ከማህበረሰቡ ከባለ ሀብቱ ከፍተኛ መዋጮ በነሻጣ እየተካሄደ ይገኛልና የመስጊዱን ምርቃት በተወሰነ መልኩ ልናስጎበኛችሁ ችለናል። በቀጣይ ሌላ ጉብኝት ይኖረናል። ምናልባት አላህ ከፈቀደ ረመዳን ላይ መላው የከተማውንም ገጽታ የመስጊዱንም ውስጣዊውንም ውጫዊውንም በድጋሚ ልናስጎበኛችሁ እንችላለንና ወሰላሙ አለይኩም ወራህመቱላህ።